هنيك انا ركنك. አንገትህን ደፍተህ ድምፅህን አጥፍተህ ከሰው ተደብቀህ ብቻህን ብትሆንም መደበቅ ስላልቻልክ ከራስህ ህሊና ከራስህ እኔነት ምስጢር ሳታወጣ ለማንም ሳትነግር ሹልክ በልና ሂድ ወደ ባህር ዳር። ከዳሩ ተቀምጠህ አይን አይኑን እያየህ ማሲንቆህን ምታ ክራርህን ከርከር በትዝታ ቅኝት ተክዝ አንጎራጎር። ከራስህ ተወያይ አንተ ለአንተነትህ የሚልህን ስማው በጥሞና አድምጠው። ከባህሩም ጋር ተጫወት ተማከር ምንም ዛሬ ከቷት አጠገቧን ባይደርስ ጭኖ ቢያሻግረው በሚነዳው ነፋስ አየር ባየር ሄዶ ከአገር ጆሮ ቢደርስ ጭንቀት ብሶትህን ለውሃው ንገረው ተንፍሰህ ይውጣልህ ዝምታ መርዝ ነው። ባህሩስ ጨዋ ነው ይስማኝም አይስማ ክፉም ደግ አልወጣው እኔን ያስቸገረኝ የኔው ህሊና ነው። ታደርግ እንደነበር ያኔ በልጅነት ያመጥባል ልብስህን ቱራር ግሃት አጥበህ ለገና ለጥምቀት ከቤተክርስቲያን ደርሰህ ለመውሊድ ዒድ ፈጥር ወደ መስጊድ ሄደህ ወይ ላድባላው ጋሩ እንደ ወግ ልማድህ ባደክበት ባህል ቀድሰህ ዘይረህ ለማልቀስ ለመስፈን አንዱም ሳይሆንልህ ባዘን በደስታው አልቅሰህ ወይ ዘፍነህ እህልና ውሃውን ከወገን ጋር አብረህ ለመኖር ተካፍለህ ቢያምርህ ቢናፍቅህ ለማድረግ እንዳትችል በትውልድ አገርህ እንደ ወጣህ ቀርተህ ትይስት ጨብጠው መላቅጡ ጠፍቶህ እነሱ እየተባልህ አንተም እነሱ እያልህ የምትኖር ከሆነ ቅጽል ስም ተሰጥቶ እስከ ወዲያኛው ቀን ስደተኛ ሆነ መላልሶ ይለኛል ጤና ይነሳኛል እያለህ የለህም ያለህ እንዳይመስልህ አውርድለት ሙሹ ለሟቹኔነትህ መናገሩን ያቁም ይዘጋ እንደበትህ ለባዳ ሲገብር አጉራሹን ዘንግቶ ያበጠ ጡንቻህን ያገኘውን በልቶ በወስፊ አስተንፍሰው በዋግምት ምጠጠው ለወገን ካልሰራ የኔ ነህ ለሚልህ የኔ ለምትለው ዛሬም ዋጋ የለው ውሎ አድሮም ላፍር ነው። እድለኛ ሆነህ ከነሱ ቀራርመህ ባዳበርከው ሙያ እንጀራ ወጥቶልህ ሐኪም ፕሮፌሰር ወይ ጠበቃ ሆነህ እነሱን ባትሆንም እንደነሱ መስለህ ኑሮ ሳይጓደል ስትኖር ተመችቶህ እስኪ ልጠይቅህ ፋታ አነስቶ ይሆን የህሊና ቁስል ወይ አለ ለመባል የጣልከውን ሸክም አንተ አቃተኝ ብለህ ሌላው እንዲሸከም ምክር ለጋሽ ሆነህ እስከ መቼ ድረስ ማማ ላይ ቆመህ በየአደባባዩ በጅምላ እየወጣህ ጣል ስበረው እያልክ እስከ መቼ ድረስ ትደሰኩራለህ ይለኛል መላልሶ። ይህሊና የሚሉት አስጨናቂ ነገር በነጋ በጠባ ይነዘንዘኛል ይነተርከኛል እኔም መልስ አልሰጠው የምለው ጠፍቶኛል። የባጡን ለማውረድ ደርሶ ስንጠራራ የብብቴን ጥየው ማጣፊያው አጥሮኛል። አሁን ምን አለበት እንደ ጣልኩት ጥሎኝ እፎይ እንድልበት ስተወው ቢተወኝ። እንደ ውሃ እንፋሎት ተኖ እንደሚቀረው ከደካማው ሳይሆን ደንብሮ ከሸሸው ከወንዱ ከሴቱ ከጀግናው ካርበኛው እንደየዘመኑ ወግና ስርዓት በሰላሙ ዘመን ሰርቶ የቻለውን ተቻችሎ ሲኖር ተካፍሎ ያለውን ከሩቅ ይሁን ከቅርብ ሲመጣ ክፉ ቀን ጊዜ ያነሳው ቅል ሲጎሽመው ጎኑን ሲከፋው ሲበደል ታጥቆ መሳሪያውን ለራስ ዝና ሳይሆን ለትዳር ለጎጆው ለአገር ክብር ብሎ ደሙን ካፈሰሰው ባላገር አድርጎኝ እሱ አፈር ከሆነው ብማርማ ነበር ከእያንዳንዱ ጀግና ዱር ገብቶ ሸፈቶ ሳር መቅመቆ በልቶ ተርቦ ተጠምቶ ለማሸነፍ ታጥቆ የጀግና ቀበቶ
قدلو وين موتو كسرك من جقنا عقرا قويتو بمار ما نورو عالنا برمكو اني اندال الرقوت بقرم بجم هيدو ليد الرسوبة تتنقو تواردو واسرون كلامدو يمي التالم سايهون ببعد اقر منور باقر لاقر نورو باقر وسط مكبر نبر يا جقنا وق نبر يا بشاكر انديه بني بتيو عندي بني جزي نبه هونو سايكر سلام عنم سايهون سلاني بالناقر يهاقري لجوجي هونو تنهوني كوغن قر لنور مهيد لبية سيامرو اقر لما اقل قلود اقري مقبات يبلوتين مدكم يجنات رومايت اتكو رأي يهونا دراسين دي حلقو كمت اقماتي لك شكم اندال هونات انقوانا ايني ايايي ايالو بهيوت بساطن تلكو عاسمي مارف باس يهنو نوزازي اندوت تاو لكر لمي يهبيا تقربيني لكر اللات تقربيني لكر اللات زمد وداجو چي اگر بيتي اللاتشو سكيلان دي تاتا جورو لواساتشو فرنج اگر سنور ينور كمسلواتشو ፎቶና ቪዲዮ ያሳዘላችሁ ለገና ለጥምቀት እንኳን አደረሰ ጋሽዬ ያላችሁ በምትልኩት መልእክት ይደሰት ብላችሁ ቁጭት ሆኖ አልትርፈይ ይግራም ይድናቃችሁ የለከሳድ መጡኝ ስሙኝ ልባርጋችሁ ያም ይሄም የሞላው ይሄ ፈረንጅ ሀገር ለኔ ብጤው መጤ ይደላ መስሏችሁ ታስቡ እንደሆነ من علوات بهدنو يتبلت اچو لسهو بمات نگرو تدبك منو تاچو مش بوت طهو بلو قومون دهو لباچو اتاو قوت مننا کالدر رسباچو يسو گماش ارگو قل قل يايا اچو بهود لمي گزا لاف وداج دارگو اچو اندبار ماش اللہ ستار رومتسکو يمسل اچو تدالو لمنور يندد اچو ينين كنستاچو بيجين لادرق ماچو كزي بترفا بالادراو باهر تشكامي ونفاس يهن يلبنبا ينافقوت ملكتين كادر رسلاچو سموت بتمونا يدر بلباچو ينين نگر تاووت انكوان السنانتن بهيوة سقا لزيها بكاچو انانتن ما تاووت سوما يتواچو املاك ايتيوبيا متكيا كليلات كناتاچن غارا بالاميا نوراچو ككفو طبقو لكرمو ميابقاچو ينين نغر تاووت اني غنا روقني تقمنو بلاچو يلبين رمت ينكاكاچو كنغدي كادرا هودينا تاباووت تووني باكاچو ينين لني تاووت اني غنا روقني اني غنا روقني I'm so happy.